ከደረስን ከተደጋገፍን ከተጋገዝን በፍቅር በአንድነት ያለ ልዩነት ከጸሎት ጋር ይሄን የመጣብንን ቁጣ ክፉ ጊዜ አብረን እንሻገረዋለን እናልፈዋለን እንልምታለን እሱም እግዚአብሔር ፈቃዱ ይሁን ያግዘን ይርዳን ላለው ሌላው ከመንግስትም ጥዋዳ አዲስ መረጃዎችን በንቃትና በትኩረት በመከታተል የግላችንን አስተዋጽኦ ማወጣት አለብን ላለው ይሄ ጊዜ አልፎ መልካም እንደሚሆን ተስፋ አደርጋለሁ እንተዋለኝ በጸሎት ከእግዚአብሔር ጋር ይሄን ጊዜ እንደምንሻገረውም እንተታለኝ ወዳጆቼ አመሰግናለሁ።